ሐራምቤ ዩኒቨርሲቲ በበየነ መረብ የትምህርት መርሃ ግብር ለመስጠት ፍቃድ ካገኙ ዩኒቨርሲቲዎች መካከል አምስተኛው ነው። ዩኒቨርሲቲው ገጽ ለገጽ ከሚያከናውነው የመማር ማስተማር መርሃ ግብር በተጨማሪ በበየነ መረብ ትምህርት ለመስጠት የሚያስችለውን ግብዓቶች አሟልቶ ተማሪዎችን በመቀበል ላይ ይገኛል። የሐራምቤ ዩኒቨርሲቲ ዋና ስራ አስኪያጅና ባለቤት ፈይሳ አራርሳ ዓለም በዲጂታላይዜሽን መጥቃለች ያሉ ሲሆን ኢትዮጵያም ያደጉ ሀገራት የደረሱበት ደረጃ ለመድረስ ቴክኖሎጂን በመጠቀም ስራዎችን ማቃለልና ማቀላጠፍ ያስፈልጋል ብለዋል። ዜጎች ጊዜያቸውን የማህበራዊ ትስስር ገጾችን ብቻ ከመጠቀም ጎን ለጎን ራሳቸውን በእውቀት ሊያሳድጋቸው የሚችለውን የበየነ መረብ ትምህርት ባሉበት ሆነው ሊከታተሉ ይገባል ሲሉም አቶ ፈይሳ አክለዋል። ዛሬ የአሜሪካን የአውሮፓን ከተሞች ስማርት ሲቲ ሆኖ ስናያቸው ብዙ ነገር ወደዛ በአርቲፊሻል ኢንቴሊጀንሲ በአይኦቲ ኢንተርኔት ኦፍ ቲንግስ ተደግፎ ትምህርታቸው፣ ኑሯቸው፣ ህይወታቸው ሁሉ ወደዛ ሲሄድ እልህ ያስገባል። ስለዚህ ይሄ የበይነ መረብ ትምህርት ትምህርቱን መከታተል ብቻ ሳይሆን እንዲስፋፋ ማገዝ፣ ሌሎች ተቋማት እንዲመጡ ማገዝ፣ ልምዱን ማካፈል፣ ግንዛቤ እንዲዳብር ማድረግ፣ አገራችን ወደፊት እንድትራመድ ከአፍሪካ ብቻ አይደለም ከዓለማችንም እንድትታወቅ ወደዚህ መስመር መምጣት አስፈላጊ ነው። በኢትዮጵያ የከፍተኛ ትምህርት ሽፋን 12 በመቶ ብቻ ነው ያሉት በሳይንስና ከፍተኛ ትምህርት ሚኒስቴር የግሉ ዘርፍ ዳይሬክተር ደመና ሞራድ፣ ሰዎች ባሉበት ሆነው በበየነ መረብ ትምህርታቸውን መከታተላቸው የከፍተኛ ትምህርት ሽፋንን ከማሳደግ በዘለለ ቴክኖሎጂን ለኢትዮጵያ የሚያላምድ ነው ብለዋል። ይህንን 12% ላይ ያለውን የከፍተኛ ትምህርት ሽፋን መንግስትን ይደጉማል ማለት ነው። ምን አድርጎ ነው የምደግመው? በማስፋፋቱ ሽፋኑን በማዳረስ በዛ ልክ ደግሞ በዘመናዊ ቴክኖሎጂ ሌሎች አለሞች ያደጉበትን ቴክኖሎጂ ወደ ሀገር ውስጥ በመሳብ ጥራቱንም ያስጠብቃል ማለት ነው። ሐራምቤ ዩኒቨርሲቲ በአሁኑ ወቅት በበየነ መረብ ትምህርት መስጠት የጀመረው በሁለተኛ ዲግሪ በቢዝነስና አድሚኒስትሬሽን ሲሆን በቀጣይ የሚሰጣቸውን የትምህርት መርሃ ግብሮችና ደረጃ ከፍ ለማድረግም አቅዷል። ሌሎች ዲፓርትመንቶችን በማስተርስ ወደ ላይ ደግሞ በፒኤችዲ የምንጀምራቸው ፕሮግራሞች ይኖራሉ። በአንደርግራጁዌት ደግሞ በመጀመሪያ ዲግሪ የምንሰጣቸው ስልጠናዎች ይቀጥላሉ ማለት ነው። ይሄ በአንድ ጊዜ በብዙ ፕሮግራሞች ከመጀመር በተወሰኑ ፕሮግራሞች መጀመሩ አግባብ ነው። ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በተገኘው መረጃ መሰረት በአሁኑ ወቅት የግል ከፍተኛ ትምህርት ተቋማት ቁጥር 278 ነው።